تمام. السلام عليكم ورحمة الله وبركاته. إيه أندريس فرنيشر نو. أزي أنا متأكد يا راتا كيف حالك مش عطلنا. ما أزي أزي كل الفاتش إن شاء الله. أزي هذا مو. يا سوت مسكين هي يا لو هي جربة عايزة قالتها إذا بيتها شوف كيف بابوها لانو جربة ما عايزة قالتها شو. ምክንያቱም የሚከፈታች ስለሆነ ማለት ነው። ይሄ እንዳለ ይነቃቀላል እና እዚህ ጋር ምን እንደምትለውት አራት መሳቢያ ነው። አቦ እና እዚህ ጋር ደግሞ ሜትር 50 አልጋ ነው። ይሄ ከሁለት ኮሞድ ነው ሸር ማለት ነው። እስከዛሬ ከምሰራቸው ለየት ባለ መልኩ ነው ኮሞድ ነው የተሰሩት እና ይሄ እዚህ ጋር ያለው ነገር እንደምታዩት ማለት ነው። ይሄ ሜትር 50 አልጋ በሬዘር የተሰራ ነው እና እስከዛሬ የተሰራናቸው አልጋዎች ለየት ያለ አልጋ ነው ማለት ነው። ያ በጣም ልዩ የሆነ አልጋ ነው እና አንድሪስ ፈርኒቸር ብላችሁ በ0945043333 በመደወል ማዘዝ ትችላላችሁ ማለት ነው። እና እዚህ ጋር ስትመጡ ደግሞ ኮስሞቲክስ ነው። ይሄ እዚህ ራሱ ላይ ያለው መሳቢያ ነው። እዚህ ጋር ማንኛዎቹን እቃዎች መደርደር ይቻላል። ማንኛውም መሳቢያ ነው። እዚህ ጋር ብረት ታገኛላችሁ። ማንኛውም እቃዎች መስቀል እና ይሄ ደግሞ መስተዋት ነው። ይህ ይነሳል። ይህ ራሱ እንደቻለ ይነሳል። ይህም እንደዚህ ራሱ እንደቻለ ይነሳል። እዚህ ጋር የራሱ የሆነ ወንበሮች አሉት ማለት ነው እና በ0945043333 በመደወል ማዘዝ ትችላላችሁ እና ሰብስክራይብ እና ላይክ ማድረግ ይቻላችሁ ማለት ነው።